ስሜ አዳነ መኮንን አራጋው ባላለው ዛሬ በዚህ ቤተ ክርስቲያን መገኘቴ በጣም እጅግ ካቀም በላይ ደስ ብሎኛል። ምክንያቱም ከ16 ዓመት በኋላ ነው ይህን ቤተ ክርስቲያን አግንተን ደስታችንን ልንገልጽ የቻልነው። 16 ዓመት ከባድ ፈተና አጋጥሞናል ስንወድቅ ስንነሳ። ዛሬ ግን በመድኃኒዓለም ቸርነት በመላእክታን በሚወታችን ተራድነት ይህን እናገኝ ችለናል። እና ለመድኃኒዓለም ክርስቶስ ምስጋና ይገባው። በሀገር ቤት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ መከራና ስቃይ እየደረሰባት ነው። እንደውን ችግር ለመቅረፍ ህዝበ ክርስቲያኑ ምን ማድረግ አለበት ይላሉ? እንግዲህ በሀገር ቤት ያለው ይሄ እንግዲህ እኔ ራሴ የምናገረው ካሁን ቀደም ለአባቶች በገዳም ላሉት አባቶች አስተላልፍ ያለው እቺ አሁን የምናየው ፈተና አስቀድሞ የተነገረ ነው፣ በእግዚአብሔር የተገለጸ ነው። እግዚኦ በሉ ነው የተባለም። ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታለች። እመቤታችን እግዚኦ በሉ ሊፈርድ ወርዷል ብላለች። ቅድም እንደተናገርኩት በጽሁፍ እንዳሰማሁት ኢትዮጵያ ሊያድል ሊፈርድ መጥቷል። ይሄ አሁን ያየነው በሀገሪቱ በምስራቅ ኢትዮጵያ ባህር አክራሪው የገባ ቆይቷል። በ2007 ነው የገባ እሱ በራእይ የተገለጸልኝ ነው። ይህን እንግዲህ በትክክል ለሀገር ቤትም እንዲደርስ የምፈልገው ህዝበ ክርስቲያኑ ላል ሌላ ነገር እንዳይመስለውም አክራሪው በጣዖት የሚያመልክ ሰዎችን አርዶ በሳት የሚያቃጥል ነው። ክርስቲያን አይልም፣ ሙስሊም አይልም፣ እምነት የለውም። እሱን የሚከተል ብቻ ካልሆነ የዚህ ሃይማኖት ደጋፊ የዚህ ሃይማኖት ተቋም የሚባል አይደለም የመጣው እና እሱም ከእግዚአብሔር የተላከ መላእክት እሱን ልክ በሎጠ ዘመን ሰዶምና ገሞራን ለማቃጠል መላእክቶች ሲመጡ እሱን ለመያዝ ደግሞ መላእክቶች ከሰማይ ሲወርዱ የታየ ራእይ ነው። 2007 በጾም በጸሎት ነው። ይሄ አጋንንት ነው። ኢትዮጵያን ዘንዶ በአራቱ ማዕዘን ከቦ ይዟታል። እሱ በጸሎት ነው የሚፈታ እንጂ በሌላ ነገር አሁን ሁሉም የሚደረገው የሚታየው ነገር ሁላ የሰዎች አይደለም። አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ።